بيسب ليك نو سلام نو كلها كله سلام ليكو يا شو أنا ناشو ساري كلاس سين جمالنا نه كبار لغوي كرم كذا جمالنا نه هون استنا ما ما لهم بابا المكالمة نه كذا في فيديو سبسكرايبر مو قناة سبسكرايب مالنا نبت كذا سكتر دمو في بيناو ቻናል ሰብስክራይብ አድርጉ ላይክ አድርጉ ከሳብ ካላችሁ ኮሜንት ስጡ ኮሜንት እናስቀምጥ ይችላል ኮሜንት አንብቢ ከዛ አስ ሰጣሉ ማነው ሶ ሼር ማድረግ ይችላል ዋናው ግን ቪፒኤን መጥፋት ሰብስክራይብ ማድረግ ነው ከዛ ላይ ማድረግ ነው ከዛ ተረጋግቶ ትርፍ ነው እሺ ክላስ ጀምራው የዛሬውን ክላስ የሱን ደግሞ ዘ ስፒድ ኦፍ ሳውንድ ቱ ኖርዝ አፍሪካ የሙስሊሞች መስፋፋት ወደ ኖርዝ አፍሪካ ምን ይመስል ነበር? ባለፈው ክላስ እንዳየነው ይሄ ማምልኮ ጅብት የነበረው ነገር በደንብ አይተናል። ሶ ከዛ የቀረም ደግሞ እዚህ ታች ያለው ይሄ ነው 53 የእስልምና መስፋፋት በኖርዝ በሰሜን አፍሪካ ምን ይመስል ነበር? እና አሁን ስናይ ሰሜን አፍሪካዎች እንደምን ሙስሊሞች ናቸው? ምንድን ነው ከዚህ ብላችሁ ጠይቃችሁ ታውቃላችሁ? ጠይቃችሁ ታውቃላችሁ? ምንድን ነው የኖርዝ አፍሪካዎች? ቱኒዚያ፣ አልጄሪያ፣ ኢጅፕት የናይጄሪያ ግማሽ፣ ኒጀር እነኚህ እንትኖች ናይጄሪያ ዌስት ብትሆንም ግን ያው ወደ ኖርዝ አካባቢ ነው ቀረብ ትላለች። ሞሮኮን ጨምሮ እናርባችሁ ሶ እና እሱንም ናየ ዋና ዘ ዌስተርን ሃፍ ኦፍ ኖርዝ አፍሪካ ወር ዘ ፕሬዘንት ስቴት ኦፍ አልጄሪያ፣ ቱኒዚያ፣ ሞሮኮ እና ሙርታኒያ ሎኬትስ ኮዘ ማግሪብ ማግሪብ ዘንም ዛሬ ጌቭ ቱ ዘ ሪጂን እነኚህ ሀገሮች ከላይ ተቀስቋቸው ሀገሮች ምን ተብሎ የሚጠሩት በቅጽል ስማቸው ወይም አረቦች በሰጡት ስም ማግሪብ ተብሎ ይጠራሉ። እነኚህ ሀገሮች ሙርታኒያን ጨምሮ ማና ዘ አልሞራቪያ ሙቭመንት ቢን ዘ ኢለቨንዝ ሴንቸሪ የአልሞራቪያ ሙቭመንት በ11ኛው ክፍለ ዘመን ጀመረ። ዘ ወር ኖሜሪሶ ዘ ማግሪቢያ ሪጅን እና ዘ ሩቱማ ኖማዲ ሙስሊም እንደ ባርባራትሪ ቢጋይን ዘ አልሞራቪያ ሙቭመንት በዚህ እንቅስቃሴ በዚህ አልሞራቪያ እንቅስቃሴ እነሱ የዛን ያደረጉት እንቅስቃሴ ነበር ስልጣን የሚያገኙ ይችላል። በዛ ላይ የሚመሳተፉ ኖማዲክ ሙስሊሞች ማሪ ቤት ሀገር ቤት የሚኖሩ ሙስሊሞች ከዛ በተረፈ ደግሞ ባርባር ትሪብ ዛኔ የበርበሪያን ባሉ ሰዎች አሉ። የነሱ ጎሳ ተሳትፏል እዚህ ያሉ ደግሞ ላይ ኦኬ ኢብን ያሲን እንደ ሌደር ኢሜል ያህዮ ኦፍ ሞሮኮ ዌር ዘ ሞስት ፖፑላር ሊደርስ ይህን ሙቭመንት የኖርዳይ ሙቭመንት በዋናይነት የመሩ ነበሩ እነማን ናቸው? ኢብን ያሲንና ኢሜል ያህዮ የሞሮኮ ዜጎች ናቸው። እነሱ ናቸው በጣም ታዋቂ ነበሩ በጊዜው ያን እንቅስቃሴ በመምራት። ኦኬ ዘ ሙቭመንት ኮይ for return to the primitive purity of some anorde moment min terbono mitarraw call for return wore nusu simna wore nabar nabat beim mejemare nabarun nusu simna simna demamtat yeterregen sikase beim ያ ሙቭመንት እንግስካዝ ተብሎ ነው የሚጠራው። ይሄ አልሞራቪያ ሙቭመንት ቱር
بروتوسام نزو منو يكريتيريوس منا نانتا نرتين من مارك درجة بوي تاسوانو با أسلام زازو سيديا إبن ياسين أبديتل هيز باور مبيبارو يايو تولي زانو دي مومنت In 1056 AD, he died and was succeeded by his brother Abubakar. እዛኔ የኔ ኢብን ያሲን ምን እንደነገረው የሱን ስልጣን የማኑ እየሰጠው ለያህዮ ያህዮ እንዲመራ የተነመረ ነው አንወዳው እንቅስቃሴ መሪ የነበረው ኢብን ነበር ግን ለያህዮ ሰጠና ከዛ በኋላ እሱ 1056 ላይ ዳይድ ሆነ ከዛ በኋላ ማኑ እንደነገረው እሱ ሙደዋላ ብራዚልዮ አዋቂን ባላለ እሱ ነው ስልጣን ነው ተባተማ ነው እዚህ ጋር ያዩ አልሞራሊያ ሞመንትን ደምራት ነው ቦታ ነው ያገኘ አዋቂር ግን ምንድን ነው ያገኘ ደምራት ማለት ነው During this formative period, Asar Bawet is consensused. It is a sought to establish political community in which ethical and juridical principles of Islam were strictly appealed. Intensive to Marrakesh was made the capital of the Almoravia, located in southern Morocco from where they had captured the entire territory of Morocco and the Western Algeria in the 1080s. እዚህ ጋር ማለት ነው ምንድነው በአስር አርጎለት አምሳሶ ድረስ ምንድን ያደረገው ፖለቲካል ኮሚኒቲ በኢቲካና ጂጂካል ፕሪንስፕል ላይ ቤዝ ሆኖ አፒል ያደረገ ተገበረ። ከዛ በኋላ 1062 ላይ ማራካሻን የ አልሞራቪያ ዋና ከተማ አድርጎ መሰረተ። ማራካሻውን ሰምታችሁ እንደሆነ አንድ ማራካሻ ታዋቂ ቦታ ነው። እኔ ሰምቻለሁ እንደውም የእግር ኳስ ክለብ ማለት ማራካሻ ፉትቦል ቲም ነው። ዶካይን ሳዘ ሞሮኮ የሚገኝ ነው። ሶ እንደዛ አደረገ። ከዛ በኋላ ምንድነው ሞሮኮና ዌስተን አልጄሪያ 1080 ላይ ካፕቸር አደረገ ተቆጣጠረ። አስር ሰማናዎች ላይ በአስር 06 ጀምሮ ሙስሊም ሲዛታት ሰርቫይቭ ኦኬ እዚህ ጋር ለምሳሌ ኢቪኒ አል ሰርቫይቭ አልሞራቪያ ኮንግስት ወስ ሳርጎዛ እዚህ ጋር ዘው ሁሉ ሙስሊም እዚህ ጋር ምንድነው ብቻኛ የሙስሊም ሲስተም ነበር ምን በማድረግ የአልሞራቪያን ኮንግስት በማድረግ ሶሪ ሙስሊም ሲዛታት ሰርቫይቭድ አልሞራቪያ ኮንግረስ ወስ ሳርጎስ ምንድነው እዚህ ጋር አሁን ማወቅ አለባችሁ ነገር ምን መሰላችሁ እዚህ ጋር ይሄ አልሞራቪያ ሞመንት በዋናነት የማሉ ነበር ሞሮኮች ናቸው እነሱም ያው ከላይ ከስናቸው ሰዎች ነበሩ መሪዎች ይሄ የኢንዲኖሬ የአልሞራቪያ ሞመንት እንዲቀጥል ካደረጉት ሀገሮች ከሙስሊም ሀገሮች ብቻኛ ሀገር ሞሮኮ ናት ማለት ነው። ሶ ኮንግረስ ወስ ሳርጎሲያ ኮንግረስ ሆነና ባይ እን አስራስ በአስራስ ላይ ሳርጎሲያ ስካምብድ ቱዛ ሞሮቬሪያ ተቆጣጣረ ወይም ተቀራማተ መቀራማት አሞሮቬሪያ ስካምብድ አደረገ። ፖለቲካ ዘስት ወስት ትራይባል ወዘ የእንትኑ የአልሞራቪያ መጥቶ ነገር ምን ነበር የነሱ የፖለቲካ ስርዓታቸው ትራይባል ነበር። ትራይባል ማለት ያው በብሔር ዘራጅ ማለት ወዘ ላንቱና ኤክሰርሳይዝ ማች ፓወር ዘኔ ላንቱና ነው ላንቱና ማለት
በጣም ፓሩ ተባጥሮ ያንቀሳቀሰ ነበር ሰው ነው። እናንተና በር ትራይቡን ነው ቻልቻ ሶ እነሱ ነበር ዛኔ ፓሩን ማች ኤክሰርሳይዝ ያደረጉ ነበር ማለት ነው። So, as you guys say, in the middle of 12th century, Al-Muhadis replaced the power of Al-Mur of Diyas for the following reasons. Al-Muhadis bade so kazabwala mitana Al-Mur of Diyan taqdaatare pawrum taqabbala አመሮብያ ለምንድነው for the following reason እነኚህ ምክንያቶች ነበር so ይሄ ምክንያት ምንድነው በእነኚህ ምክንያት የዞዬ አመሮብያ ነው ማለት ነው። so አንደኛው strict observance of Islam ወለተኛ ምክንያት እናንተና loose for power so sinya internal rivalries ndro ziga strict observance of Islam baka tikenya islamoch endimaru semifalag andu wetenya demo islam no yanyum gin strict one katenya manu so yan semenu naba lenya ndro ላንቱያ ሉስት ፎር ፓወር ፓወር እንትን ለማድረግ ብሎ ነው ፓወርን በደንብ ለመቆጣጠርና ለሚያስ ሉስት ላሰቡ ነው። ለእኛ ደግሞ ኢንተርናል ሪቨር የውስጥ እንትን ነበር የስልጣን ሽሚያ በዛ ምክንያት ነው ማለት ነው። ሶ ኢን አዲሽን ቱ ዘሮ ዛዜ ፕሬን ስፕሪዲንግ ስታ ዘምሮቬሊያ ዲቨሎፒ ዘካልቸር ኦፍ ዘ ማግረቢያ ሪጅን ኦኬ እንደዛ ነበር ማበረታ ተጨማሪ ደግሞ ምን ነበር እዚህ ጋር ብሮዝ አዝ ፕሌ ኢንስፕሪዲንግ እና ከዛ በኋላ እስልምና መስፋፋት ጀመረ ማለት ነው። ያኛው ሰው የገባው አልሞሮዲያ ዲቨሎፕ ኢዝ ካልቸር ኦፍ ዘ ማግረቢያ ሪጅን ለኛ አልሞሮዲያ ምን አደረገ የማግረቢያ ሪጅን ካልቸር ምን ባህሉ ማሳደጅማ እዚህ ጋር አንደኛው ምክንያት አልሞሮቪያ ኤፕሌስ እንዲሆን ስትሪክቶሪያ ኦብዘርቫንስ ያነበረ ነው። ይህ ማለት ከካርቸር ጋር የሚያያዝ ነው። እዚህ ጋር ይሄ የአልሞሮቪያን ምናደርጎ ካልቸራቸውን እንዲጠቅ ስትሪክት እንዲሆን አድርጎ ማለት ነው። ሶ Another moment that plays significant role in the speed of Islam into the Maghrebia was the Al-Muri. In any case, the Al-Muri was the first time that the Al-Muri was the first time that the Al-Muri was the first time that the Al-Muri replaced the Al-Muri. ከዛው እነሱ ናቸው በጣም ይጎላ እንስካሴ ያደረጉ ነበር ማለት። ማግረቢያ ምን እንደሆነ ከላይ አይተናል። ሶ አንድ አይዘ አልሞሮቪያ ዘማሪስ ወር ሰደይ ባይ ማስሙዳ ባርባረስ በአልሞሮቪያ የነበረው ነገር በአልሞሮሲስ ተካ የአልሞር ደግሞ ስጥር ያደረገው የሰፈረው የት ነው? በማስሙዳ በርበር ሆዘ አትላስ ሞንቴንስ አትላስ ሞንቴን የአልሞሮኮን ድጋ አትላስ ሞንቴን ታቃላችሁ ትልቁ የአፍሪካ ሶስተኛ ሁለተኛ ነው። ሶ እዛ አካባቢ ሄዶ ነው የአልሞር በአልሞሮቪ ከተካ በኋላ የእሱን መቀመጫ ቀይሮ ወደ የት ሄደ? ወደ ማስሙዳ ባርባር ባላካቢ ላይ ሱናም ወይ ወደ አትላስ ሞንቴን የሚገኝበት አካባቢ ነው። ሶ እንደዚህ ነው።
Even at Tumarta was the founder of the Armored Religions Reform Movement. Okay, even Tumarta was the founder of the Armored Religions Reform Movement. He was a fundamentalist who opposed the custom of aristocratic Hanville Lamuta women and the use of musical instruments. For him, the Quran is the source of Islamic life, who strives to live like the Prophet Muhammad. Initially a religious reformer in 1124 or 25, Tumarta became a religious and a political leader. In 1130, he died and was succeeded by Abdullah Mumani, who set a reason remotely. This is wrong with this. Yeah? It's charging. He will bounce. Man! Sandwich. Man! Ziga, I don't know. One woman who leads the Almohad to victor over the Almohadis. He was the real founder of the Almohad Empire. Ziga, I don't know. He was a fundamentalist who opposed the custom of aristocratic and Hanville Lamuta women and the use of musical instruments. Yeah, aristocratic custom of chun, the maluchin na andani negochun opposed what the kama kaza boy even to mata. The use of musical instruments for him, the Quran is the stolen source of Islamic life, who strive to live like the Prophet Muhammad. Ziga, I don't know, Quran is by Islamic content and the Prophet Muhammad. በጣም ከመቁራል በጣም በቃ እንደ ራሱ በደንብ በቁርአን ላይ እምነት እንደኖርና በቁርአን እንደማለት በጣም ይሞክር ነበር ነው። ያ religious reformer ከዛ በኋላ የሃይማኖት ሪፎርም ወይም ታድሶ አድርጓል። Tumarta became religious and political leader. እሱ ከዛ በኋላ እንደኔ ነው ያን ሪፎርም ካደረገ በኋላ የሃይማኖትም የፖለቲካ መሪ ሆነ። 1130 ላይ ሞቷል እሱ። ከዛ በአብዱላ ሙሜ ከዛ በኋላ ማነው የተካ? አብዱላ ሙሜ። እሱ ከሞተ በኋላ አብዱላ ሙሜ ተካ። ወደ ዛንዋድ ቪክተሪ እሱ ወይ አብዱላ ሙሜ ባሮ አንዋዶች በአንዋድን እንዲያሸንፉ አድርጓል። He was the real founder of the Almohad Empire. In 1170, they invaded Morocco, deposed and then excluded the last Almohad king and they controlled power. Power and control at the man. In 1150, they invaded Spain and in 1160, the war of the Maghreb region. By the early 30th century, the power of the Almohad in Spain faded away when division among the Muslims and the attack from Christian Europe. Ziga Ziga invaded Adaragumano, Almohade Morocco, invaded Morocco, Morocco invaded Algarve. Bastan Rasrasabat deposited and excluded the last Almohad king, control power. Morocco was an Almohad kingdom. Soon, invaded the war, Ashenvo, Parun, Tekabroman. Kaza Siram Salai, they invaded Spain and then, Asanzi Salai, the whole was the Maghreb region. By the recent century, part of the Almohad in Spain, fell away on division of the Muslim attack from Christian Europe.
በስፔን ላይ የነበሩ ሙስሊሞች ሙሉ በሙሉ በቃ ፌድ አደረጉ። ፌድ አደረጉ ማለት ምንድ ነው? ክርስቲያኖች፣ ዩሮፓ የነበሩ ክርስቲያኖች ወሯ ስለወሯቸው በ1268 ላይ አልማቱ ኖርዝ አፍሪካ ላይ ኬንቱ ኢንዲ ዲዩ ቱ ኢንተርና ዲቪዥን እንደ ሲቪል ዋር በውስጥ መከፋፈልና በእርስ በርስ ጦርነት ምክንያት እዛ አልማቱ ሙሉ በሙሉ አለ አበቃ ማለት ነው። በስንት 1269 ላይ የአልማት ስልጣን አበቃ። ሙራብ የተቀበሉን አሸንፎ ስልጣን ይዞ ነበር። ከዛ በኋላ እሱ በእርስ በርስ ጦርነትና ውስጥ ክፍፍል መፈጠር ምክንያት ምን እንደሆነ 1269 ይሄ ኦኬ። 1974 ስቴትስ ኢን ዌስት አፍሪካ ምን ይመስላል? በምዕራብ አፍሪካ የነበሩ ሀገሮች ምን ይመስሉ ነበር? ምን ይመስላሉ? The geographic region of West Africa stretched from Lake Chad in the east of the Senegal, Gambia, and the Niger River in the west. በጂኦግራፊካሊ የሚገኙት የምዕራብ አፍሪካ ሀገሮች በጂኦግራፊካሊ የሚገኙት በምንድን ነው? በቻድ እና በዚህ ውስጥ ወደ ሴኔጋል በሌክ ቻድ ተከቦ በአንድ በኩል በምስራቅ በኩል ደግሞ በሴኔጋል በጋምቢያና ኒጀር ወንዝ በምስራቅ በኩል በሴኔጋልና ጋምቢያ በምዕራብ በኩል ኒጀርና በኒጀር ሀይቅ ተከቦ ነው የሚገኙት እነኛ ሀገሮች። The Arab rendering of this region is Bilad al-Sudan, which means the land of the blacks. The Arab rendering of this region, Karamata render, Blood Arsudan Empire, which means Sun, Blood Nan Maestro, is also called West Sudan, Western Sudan Akami, Igenya, Nanya, Pachamaka Zakaiman. It was in this part of Africa that Empire of Ghana, Zakawi, where West Akawi, Empire Mastro Empire, Ghana Empire, Yamali Empire, Yusungai, Anakaza, Kanem, Boru, and the others one tribute affirming and reaffirming that Africa was one of the places in the ancient world where culture and civilization bloomed. Africa ye bahalim ye sultanem maakal dina barach tent ye ulu maakal dina barach ይሄ ያረጋግጥልናል። ይሄ ኢምፓየር ዘ ትራንስ ሳራን ትሬድ ዛት ኮኔክት ኖርዘርን ኤንድ ዌስተርን አፍሪካ ዊዝ ኢስት አፍሪካ ፎርም ዘ ኢኮኖሚክ ቤዝ ኦፍ ዚስ ኢምፓየርስ። በዚህ ትራንስ ሳራን ትሬድ ባላ ትራንስ ትሪያንግል ምናምን ባል ተሻጋሪ ማለት በሳራ ነው ተሻገረ ንግድ መነገድ ትራንስፓረንት ነው የሚባለው። እሱ ኮኔክት አደረጉ ማለት ነው ሰሜኖችን ዌስት አፍሪካዎችን፣ ከዛ ምስራቅ አፍሪካዎችን በኢኮኖሚክ እንዲሆኑና እንዲጠነክሩ አድርጓቸው የትራንስፓረንት ነው የሚባለው። ትራንስ አትላንቲክ ትሬድ ሳይሆን ትራንስፓረንት ይህ ማወቅ አለባችሁ ማለት ነው። ከዛ ኢምፓየር ኦፍ ጋና አለ። ኢምፓየር ኦፍ ጋና እሱን ቀጣይ ነ ኢምፓየር ኦፍ ጋና እነኚህ ኢምፓየሮቹን ቀጣይ በደንብ ለማየት እንሞክራለን። እንግዲህ እንደዛሬ በዚያ እናበቃለን። እዚህ ጋር ያገባችሁ ጥያቄዎች ምናምን ግልጽ ያልሆነ ነገር ሲኖር ሚሴጅ
በኮመንት አስቀምጡልኝ። ኮመንቱን እያዩ መልሳን መልስናቸዋል ማለት ነው። ሶ እስከዛ ድረስ ቻው ቻው። ሰብስክራይብ አድርጉ ግን ባይ።